ምን እሽ ነው ልጄ ምንድን ነው እንደዚህ ሆኖ የጠፋብኝ ሁሉ 3 አመት አለፈው ከትምርት ቤት ይጠፋል ስንት ጊዜ ጠፍቶ ይመጣል አረ ብዙ ጊዜ እና ባፋልጉኝ ነው ማገኘው ልጄን ባፋልጉኝ ነው ማገኘው ባፋልጉኝ ነው ማገኘው ኦኬ ሲጠፋ ስንት ጊዜ ይጠፋል አንድ አመት ሁለት ወር 3 ወር ስንት ወር ቢያንስ በወር 2 ጊዜም 3 ጊዜም ይጠፋብኛል ከዛ ስንት ጊዜ ይቆይና ነው የሚገኘው 15 ቀን በኋላ ራሱን የሚያውቀው ከአራት ቀን ከአምስት ቀን በኋላ ራሱን ሲያውቅ ፖሊሶች ጋር ሄዶ ስልካችንን ሰጥቶ ያስደውላል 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 ከየት ሀገር መጣችሁ እናንተ እ ከየት ሀገር እኛ ከዱከም ነው የመጣነው ከዱከም አዎ ሄይ ምን አረከው አንተ ምን አረከው ምን አረከው እ ይዘው ትዞራለህ ትጠፋለህ ይዘው ይዘው እ ሂድ ሁለተኛ እንዳትመለስበት ተነሽ እቴ አይዞሽ ከዚህ በኋላ አይጠፋም አሜን ማጃጋዲ አቮሶ ሃሌሉያ ሄኖክ ቤቢ ሄኖክ ነው ስምህ እቺ ምን እናት እናቴ እቴ የሄኖክ አባት የት ነው ያለው የሄኖክ አባት ዱከም ነው ያለው አብራችሁ ነው የምትኖሩት አብራን ነው የምንኖረው እና ስለ ሄኖክ በጣም ይቸገራል እሱ አዎ በቃ እሱ ተስፋ ቆርጧል የመጨረሻ በቃ እና በየቸርቾ ስጪ ኤሎመናቲ ነኝ እገለዋለሁ አልወጣም ይሄን ነው በቃ እያለ ይፎክራል ይጮሃል ወጣው ይልና ልክ ወደ ቤት መንገድ ስንጀምር ግማሽ መንገድ ላይ ሳንደርስ እሳት በውስጡ ይለቅበትና እንደገና ይነሳበታል ከዛሬ ጀምሮ ይሄ ይሄ ታዩ እንደዚህ ብሎ የሚወድቅ ነው ይሄ ሄኖክ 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 አቤት እስቲ ከቤት ስትወጣ ምን እንደሚሰማ ነገርኝ ምናልባት እንደዚህ የሚያስወጣቸው ብዙ አፋልጉኝ አላያቸው ወደው አይደሉም ሰዎቹ እስቲ ንገረኝ ምንድን ነው የሚሰማ እንዴት ስትሆን ነው የምትወጣው ይሄ ጭንቅላቴ እንዲህ እንዲህ ይዘኛል ውጣ ውጣ ይለኛል ወዴት ትሄዳለህ ውጣ ውጣ ሲለ አይኔ አላቆም እዛ ከሶስት ቀን በኋላ ነው ራሴ ማቀው ትሄድና ከሶስት ቀን በኋላ ራስን ታቃለህ ከዛ ስታቅ እንዴት ነው ወደ ቤት የምትመለሰው ስልክ አስደውላለሁ ስልክ ታስደውልና እዚህ ነኝ ትላለህ የት የት ሄደሃል እስካሁን 4 ኪሎ አዲስ አበባ ሌላስ 6 ኪሎ እሺ አ ከቱሊ ድምቱም ተደወለ አው ጎሮ ብዙ ቦታ ይወስዶታል ብዙ ቦታ ወንዝ ዳር ማስተኝቶታል 3 ቀን 3 ቀን ወንዝ ዳር ምንድነው እዛ ስትተኛ የሚታየ ምንድነው የሚታየ እዛ ስትተኛ ምንም አይታየኝ ምንም ራስን አታቀም ልክ ስትነቃ ብቻ ነው መቼ ነው የጀመረው እንደዚህ 3 አመት በቃ ከትምህርት ገበታ ላይ ነው እየወሰደ እንደዚህ የሚያደርግብኝ 3 አመት ትምህርትም የለም በቃ እሱ እየተሰቃየብኝ ነው አሁን ሁለተኛ ክፍል ነው ያው በቃ የለም ትምህርት በመላው ኢትዮጵያ ላይ ይሄን ፕሮግራም በመታየ በመላው ዓለም ላይ ከቤት ውስጥ ይሄ አንዳንድ ድሪም ዎክም ይባላል አንዳንዶቹ በህልም ብድግ ይላሉ ዝም ብሎ ነው የሚሄዱት ከዛ ራሳቸው መቃብር ቦታ ምናምን ነው የሚያገኙት ብዙ አቃሎ እንደዚህ ይሄ ደግሞ ያስወጣዋል ከሶስት ቀን በኋላ ነው የሚገርም ነው በእንደዚህ የምትቸገሩ ማንኛችሁም በኢትዮጵያም ከኢትዮጵያ ውጪ ያላችሁ በኢየሱስ ክርስቶስም ይሄን መንፈስ ዛሬ ሰብር ያለው አሜን ኢየሱስ የተባረከው አሜን ሄኒ አቤት ከዚህ በኋላ ይሄ ውጣ ውጣ የሚልህ አንተ ጋር ሲደርስ ልክ ሲመጣ የኢየሱስን ደም ያያል አንተ ላይ ከዛ አይገባም ተመልሶ ይሄዳል ከዚህ በኋላ ነጻ ነህ አሜን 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 የእግዚአብሔር ቅባት ላይ ያለ አሜን እና እዚህ ጋር ሆነ እስቲ አባ ብላቴን ስንት አመት ነው 10 10 አመቱ ሉክ ያ 10 አመት ልጅ ወጥቶ ለሶስት ቀን አባ ስምህ ይባረክ ዛሬ ነጻ ስለወጣው አመሰግናለሁ አሜን ቅባት በላዩ ላይ ይሁን አሜን ጨለማ የሚፈራውን ኃይል በላዩ ላይ አስቀምጫለሁ አሜን thank you ኢየሱስ አመሰግናለሁ ሄኖክ ከዚህ በኋላ ተነስ ሄኒ ከዚህ በኋላ በቃ አንተ ቸርች ትመጣለህ ዱከም ነው አይደል ቤቴ አህ ኡዱ ዲዘሹሬ እሺ አመጣለሁ በቃ ሄኒ ትምርቱን ይማራ ስንተኛ ክፍል ነበር ባዮኒ ነገር ባይፈጠር አሁን ወደ 5 ነበር ወደ 5 ነበር ግን 3 አመት ሙሉ ተቸግራቸዋል ስለዚህ አሁን ስንተኛ ክፍል ነው አሁን 2 ነው ሁለተኛ አምስተኛ ክፍል መሆን የሚገባው ሁለተኛ በቃ በደብል አሁን ይሄዳል አሜን ከመስከረም ጀምሮ አሜን አሜን በኢየሱስ ስም የዳንኤልን መንፈስ የብልጫ መንፈስ ከብላቴኖች ሁሉ የሚያስበልጥ መንፈስ በኢየሱስ ስም በዚህ ወደ ሜላ ተናገሩ አሜን በዚህ ብላቴና ላይ ተናገሩ አሜን አሜን እኔ እንኳን ደስ አለ እንኳን ደስ አለሽ ነይ እስቲ እዚህ ጋር አሜን ኢየሱስ ይባርክ እኔ ጆሮን እየደፈነብኝ አይዞሽ እኛው አንተ ጆሮ እንዳትደፈን ካሁን በኋላ አሜን አሜን
አሜን። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።